ሰላም የተወደዳችሁ ተመልካቾቻችን፣ የእግዚአብሔር ሰላምና አብሮነት ከሁላችሁ ጋር ይሁን። ይህ በአሜን ቲቪ ተዘጋጅቶላችሁ እናንተ የሚቀርብላችሁ አሜን ሾው ነው። ዘውትር በዚህ ሰዓት በቴሌቪዥን ደግሞ ወደ እናንተ ይደርሳል ማለት ነው። የተወደዳችሁ ተመልካቾቻችን፣ ይህንን ፕሮግራም አዘጋጅቼ ወደ እናንተ የማቀርበው እኔ ሰብለ በቀለና አብረውኝ ከሚሰሩ የስራ ባልደረቦቼ ጋር ነው ቆይታ የምናደርገው። እንግዲህ ሳምንቱን ጠብቀን ዛሬም ሌላ እንግዳ ደግሞ ይዤላችሁ ቀርብ ያለው በተለይ ብዙዎቻችሁ ታውቋታላችሁ ትወዷታላችሁ ብዬ አምናለሁ። እኔ በተለይ በጣም ወዳታለሁ። የዛሬ እንግዳይ የተወለደችው ዝዋይ ከተማ ውስጥ ነው። ምንትያ እህት አላት። ከዛ ባለፈ ደግሞ ጌታን በልጅነቷ ነው ያወቀችው። ከእህቷ ጋር ሆና ነው ጌታን ያወቀችው። በጣም የሚያስገርሙ ነገሮች አሉ። የቁጥር አንድ ካሴቷን ስትሰራ ጠዋት ገብታ ማታ ነው 12ቱንም ቁጥሮች ጨርሳ የወጣችሁ ማለት ነው። በተለይ አይችልም አልልም እግዚአብሔር ይችላል የሚለው ዝማሬዋ ብዙዎች ተባርከውበታል፣ ተጽናንተውበታል። ብዙዎቻችን ደግሞ ጌታን እንድናይ አድርጎናል ማለት ነው። በጣም ትሁት፣ በጣም ፀሐዬ፣ በጣም ምንድነው ይሄ ትህትና የሚለው ቃል በደንብ ይገልጽሻል አይደለ? በጣም ይገልጽሻል። እህትሽም እንዳንቺ ናት። ምንትያይ ዶክተር ናት። ዶክተር ናት። ኦኬ፣ እሺ። ባህሪዋ እንዳንቺ ነው? እንዳንቺ ነው ወይስ? እሷ በሕክምና ዘርፍ ታገለግላለች። ዝምተኛነቷ፣ ትህትናዋ እንዴት ነው? ይለያል። ራሷ ብትገልጸው ጥሩ። በጣም ትመሳሰላላችሁ? አንመሳሰል። በእውነት አትመሳሰሉም? ድንገት ላየን እንመሳሰላለን፣ ግን ያው ቀረብ እስቲ። ኦኬ፣ አትመሳሰሉም። ኦኬ፣ ኦኬ። በጣም እንግዲህ ብዙ ሰዎች በጣም ነው የሚወዱሽ። ለብዙ ሴት አገልጋዮች ደግሞ ምሳሌ ነሽ፣ እንደ ሞዴልም የምትታይ ነሽ። በእግዚአብሔር ቤት ውስጥ ለረጅም ጊዜ ማገልገል እንደሚቻል መኖር እንደሚቻል እግዚአብሔርን ማገልገል ደግሞ በቃ ክብር እንደሆነም የሚገልጥ ማንነት ነው ያለሽ እና እንደው ምን ስሜት ይሰማሻል? እዚህ ያደረሰሽን ጌታ፣ በሰዎች ልብ በሰዎች ዘንድ ሞገስ የሰጠሽን ጌታ እንደው በምን አይነት ቃላት ነው ደስታሽን፣ ፍቅርሽን፣ አክብሮትሽን ሁሉ የምትገልጭለት? ቃል የለኝም የኢየሱስን ባለውለታነት ለመግለጥ የምችልበት አቅም የለኝም። ግን እግዚአብሔር ያው ፍቅር ነው፣ ፍቅር ነው። ከትቢያ የሚያነሳ ከአመድ የሚያነሳ ባለማረግ ባለወግ የሚያደርግ ህይወትን የሚያካፍል ህይወትን የሚሰጥ ወዳጅ እንደ ኢየሱስ ያለ ማንም የለም። ልዩ ወዳጄ ነው ኢየሱስ ለእኔ። ኢየሱስን የምተርክበት ምንም ቃል የለኝም። ያው ባለኝ በውስጤ ባስቀመጠው ያው ጸጋ ልዩ ልዩ ነው፣ ስጦታ ልዩ ልዩ ነው። ባለኝ በዚች በትንሿ አቅሜ አመሰግነዋለሁ። በዝማሬ ደስ ይለኛል። በዝማሬ ስሙን ወድሰዋለሁ፣ አመሰግነዋለሁ። እሱ ፍቅር ነው። በአጠቃላይ እግዚአብሔር መልካም። እግዚአብሔር ይባረክ። በገጠር አገልግሎት ውስጥ ያለሽ ልብ እንዴት ነው? ምናልባት በተለያዩ መድረኮች ላይ የተናገርሻቸውን ነገሮች ሳይ ነበር። ስለ አንቺ ከአንቺ ጋር ቆይታ ለማድረግ ሳስዘጋጅ ና እንቧ እየተናነቀሽ ያወራሻቸው በህይወት ዘመንሽ የምትናፍቂው ነገርም እንዳለ ተናግረሻል። ና እንደው ይህንንም ፕሮግራም የሚያዩ ወጣቶችም ምን እንዲካፈሉ ትፈልጊያለሽ? ምን ታዘብሽ? እስካሁን በነበረው የአገልግሎት ቆይታሽ ምን ታዝበሻል? ምንስ ደግሞ ሰው ወይም ከተማ ያለውም የተማረው አቅም ያለው እንዴት እንዲደርስ ትመኛለሽ? ስለ ገጠር አገልግሎት ሲባል በጣም ነው ደስ የሚለኝ እና በዛ በማገልገሌ በጣም ሀሴት ነው የማደርገው። ብዙ ደግሞ ያው በገጠር አገልግሎት ላይ ብዙ ታያለሽ፣ ይሄ ጌታ ሆይ ይሄ ነገር ቢሆን ቢሳካ እንደዚህ የማደርጋቸው ያው ብዙ ነገሮች አያሉ። የገጠር አባቶችን ስታይ የሚሰማሽ ነገር አለ። በገጠር ውስጥ እንዴት ሆነው ወንጌልን እንደሚያገለግሉ የሶስት ቀን መንገድ የአራት ቀን መንገድ ተጉዘው በዚህ ስታይ ብዙዎቹ ዛሬ ልብሶቻቸውን ያው የሚያረጉበት ብዙ ቦታ የሚያደርጉበት ብዙ ነገር አላቸው። እዛ ግን ልብስ ማለት እንዴት አክል ቦታ እንዳለው ስፍራ እንዳለው በገጠር ስፍራ ላይ ብዙ በወንጌል የደከሙ አባቶች አሉና
ብዙ አቅም ቢኖር እነዚህ አባቶችን የመደገፍ ልብ አለኝ። በአይሱዙ ተጭነሽ ሄድሽባቸው ጊዜያቶች አሉ? ያው ገጠር ሲኬድ ደግሞ ሁሉ መሰረታዊ ነገር እንዳለ ይሟላል አይባልም አይደለም? የማይሟላበት ሁኔታዎች አሉና፣ በተለይ ግን በጣም በዚህ ርዕሰ ጉዳይ ላይ አሁንም ያለውንም ነገር ስለማለት ስለሚያነሳልኝ ስለሚያዋስደልኝ የምንድነው የትራንስፖርት ተብሎ ተቀንሶ የተሰጠሽ ጊዜ እንደነበረ አውርተሽ ነበርና እስቲ ያንን ጊዜ እናንሳ። አሁን ላይስ ደግሞ ያለውንም ደግሞ እናነሳለን ማለት ነው። ያው በርግጥ ያው ብዙ ቦታ እንደ ሚስተካከል ተስፋ አደርጋለሁ። አሁን ላይ ያው በቀድሞ በነበረ ጊዜ ውስጥ እንግዲህ ያው አስቸጋሪ ነው እና ቤተክርስቲያን ራሷን እንድታይ ሆናለች ብዬ አስባለሁ። ለምን አንዳንዶች ይደውሉና ይጠይቃሉ። በእንደዛ አይነት ቦታዎች ደግሞ ያሉትን ሰዎች ታማኝ የሆኑ ሰዎችን እያዩ የቀየሩም እንዳሉ ብዙ ነገር አለ፣ የተስተካከለ ብዙ ነገር አለ እና የገጠረ እኔ በአጠቃላይ በገጠረ አገልግሎቴ ላይ ያው ተሰጥቼ ነው የሚሄደው። ስለዚህ የገጠረ አገልግሎት ሞላ ጎደለ የምትይው ነገር አይደለም። የሰጡሽን በልተሽ ተኝ በሚሉሽ ቦታ ላይ ተኝተሽ፣ ኮባ ላይ ቢሆን ተኝተሽ፣ መዳብ ላይ ቢሆን በቃ ደስ ብሎሽ ነው። በቃ ብቻ ምንድን ነው የተከፈተ ልብ አላቸው። እግዚአብሔር ሲባል ቀና የሆነ መንፈስ ያው በዚህ ዘመን ታውቂዋለሽ፣ ቀና የሚባል በተለይ በከተማ ውስጥ ብዙ ጊዜ ያስቸግራል። ቀና ለሚሰበኩ ወንጌሎች ቀና ልብ ማግኘት በጣም ከባድ ነው። ስለዚህ በዛ በገጠር አገልግሎት ግን በቃ ቀና የሆነ እንግዶችን ራሱ የሚቀበሉበት መንፈስ በጣም ነው የሚገርመው። ፍቅራቸው የተለየ እግራችንን አጥበው በቃ አሳርፈው ያላቸው ትህትና ያላቸው እንጃ በጣም ነው። እኔ ያቺ አርብ፣ ቅዳሜ፣ እሁድ፣ ሰኞ ስመለስ በጣም ነው የማዝነው። በእውነት ነው የምልሽ ደስ ብሎኝ በቃ ኪቦርድ አልልም ምና እንደዚህ መሳሪያ አልልም፣ በድምፄ ራሱ ዘምሬ። አንዳንድ ቦታ እኮ ቋንቋ ራሱ አልሰማም፣ ግን መንፈሱ መንፈሱ ነው በቃ መንፈሱ ነው አንድ የሚያደርግሽ እንጂ አሁን ወደ ደቡብ ሲዳሞ ክልል ስትሄጂ ያው ሲዳሚኛ ገጠር ስትሄጂ አማርኛ አይኖርም፣ ግን በቃ መንፈሱ አለ። የእግዚአብሔር መንፈስ ባለበት ያው አብረሽ ተፈሻለሽ። እውነት ነው። በጣም ደስ ይላል፣ በጣም ደስ ይላል። አሁን ላይ ግን ደግሞ ምንድነው አሁን ላይ ያሉት ወጣቶች ወይም ደግሞ አሁን ላይ በአገልግሎት ውስጥ ያሉ የሚያነሱት ሀሳብ አለ አይደለ? ለምሳሌ የፖስታውን ነገር የትራንስፖርት ስንት ነው የምትሰጡን የሚባል ነገር አለ። እንደገና ደግሞ የሚተኙበትን አሪፍ ነገር ይጠይቃሉ አይደለ? እና ሳውንድ፣ ጥሩ ሳውንድ ሲስተም ከሌለ አንመጣም የሚሉ የሚባልበት ሲዝን ላይ ደግሞ ደርሰናል። የእናንተ ጊዜ ምንም ሳትፈልጉ የተሰጣችሁን 10 ብርም 30 ብርም 20 ብርም ይዛችሁ ነው የምትሄዱት። አሁን ላይ ደግሞ እንደዛ ይዞ መሄድ የለም፣ ቀድሞ ነው የሚነጋገሩት እና ምን ትያለሽ? እንደው አንቺ እንደዚህ መሆን አለበት ወይ ወይስ እንዴት ነው መሆን ያለበት ብለሽ ትረጃለሽ? እንደው ምን ትያለሽ አሁን ላይ ያለውንም አገልግሎት ስታይ? በእርግጥ አገልጋይ ገንዘብ አያስፈልገውም አይደለም። ለምን አገልጋይ እንደ ማንኛውም ሰው ኑሮ አለው፣ ትዳር አለው፣ ልጆች አሉት። የሚያስፈልገው መሰረታዊ ነገር ያስፈልገዋል እና ግን አሁን በብዛት ያው ዘማሪ እንደ ሌሎች አገልጋዮች በወር አይሰፈርለትም። ስለዚህ በሚሄድበት የትራንስፖርት ነው እያገኘ እንትን የሚል። ስለዚህ ያንን መንፈግ አያስፈልግም። ግን ደግሞ ዘማሪው ደግሞ ያንን አይቶ አይደለም መሄድ ያለበት። ገብቶሻል? ለተላከው ነገር ለተጠራበት ነገር አይደል? አስቀድማቸው የእግዚአብሔርን ጽድቅና መንግስቱን እሹ፣ ሌላ ሁሉ ጨምርላቸዋል። እኛ እሱን ስንፈልግ እሱን ስናገለግል ዝም አይለንም፣ እግዚአብሔር ያዛል። ስለዚህ ያንን ነገር ተጨቃጭቀን እንደዚህ አምጡ እንደዚህ ምናምን ብለን ሳይሆን ራሱ ሰው መቼም ያስባል። ስለዚህ የሚያስፈልገውን ነገር ያደርጋል እና አንዳንዴ በእርግጥ የምታየው ነገር ደስ አይልሽም ስታይ ዘማሪ አንዳንዱ ዘማሪ ትኩረት አድርጎ ለዚህ ብቻ አላማ የሚመጣል። ይሄ መሆን የለበትም። ለምን ዋናውን
ስናገለግል እኛ እሱን ስናከብር እሱን ከፍ ከፍ ስናደርግ ለኛ ደግሞ የሚያስፈልገው ነገር እግዚአብሔር ያዘጋጃል። ስለዚህ ቶሎ ብለን ዘመረን ከቤተክርስቲያን ሮጠን መውጣት የለብንም። ለሌላው ለሚያይን ሰው ምሳሌና አብሮ ደግሞ ለሚነሱት ዝማሪዎች ተምሳሌት መሆን አለበት። አዎ ቸርቾችንም ደግሞ የሆነ ነገር ብትይ ደስ ይለኛል። ለምሳሌ ዘማሪዎች ሙሉ ጊዜያቸውን ሰጥተው የሚያገለግሉ ዘማሪዎች አሉ። ለትራንስፖርትም የማይሆን ለቀለብም የማይሆን ነገር ነው። አንዳንዴ እንደዛ አይነት ነገሮች ይደረጋሉ አይደለ? አንቺም በአገልግሎት ስለገጠመሽ ነው ይሄንን ማነሳልሽ እና ምናልባት ቤተክርስቲያን የቤተክርስቲያን መሪዎች ምን ማድረግ አለባቸው ትያለሽ? ማለት ያው ማየት አለባቸው። ማየት ማለት ማድረግ ሲችሉ ገብቶሻል? ማድረግ ሲችሉ አንዳንድ ጊዜ እኔ ያለፍኩበትን የራሴን ህይወት ሳይ በጣም ነው በቃ። እግዚአብሔር ግን መኖሪያ ነው፣ ያኖራል። እግዚአብሔር ይችላል እንጂ የሚሰጧት ገንዘብ ለምንም አትሆንም። ገብቶሻል? ቤት ኪራይ አለ፣ ምግብ አለ፣ ቀለብ፣ ልጆች አሉ፣ ትምህርት ቤት አለ። 300-400 ብር ሲከፈልሽ ምን ታደርጊዋለሽ? ገብቶሻል? ስለዚህ እግዚአብሔር እኮ እኛ ደስ እንዲለን ይፈልጋል፣ እንድናዝን አይፈልግም። ስለዚህ ቤተ ክርስቲያን ዘማሪ በቃ ዘማሪ ከሆነ እኔ አንደኛ ነገር የምለው ዘማሪውም ሙሉ ጊዜውን ወይ ዘማሪው የተወሰነ ጊዜ ሰጥቶ የራሱን ስራ መስራት አለበት እና በተወሰነ ጊዜ ማገልገል አለበት። ግን ዘማሪው እንደ ማንኛውም አገልጋይ ሙሉ ጊዜውን ሰጥቶ ከሳምንት እስከ ሳምንት ድረስ በዝማሬ አገልግሎት የሚሰማራ ከሆነ በቤተ ክርስቲያን ስር ካለ በአንድ ቤተ ክርስቲያን ውስጥ ከታቀፈ እንደ ማንኛውም አገልጋይ መታየት አለበት ነው የምለው። እሱ የተለየ አይደለም። እነዛም የሚያስፈልጋቸው ለእሱም ያስፈልገዋል። ስለዚህ መሳሪያ ተጫዋቾች ሁሉ ይሄ አሁን ዛሬ ብዙዎቹ ጥለው የሚሄዱት የሚያስፈልጋቸው ነገር ስለማያገኙ ነው። ለምን ብዙ በተለይ ወጣቱ አሁን ብዙ ነገር ይፈልጋል፣ ማደግ ይፈልጋል፣ መሳሪያ መጫወት፣ መሳሪያ መግዛት ይፈልጋል፣ ብዙ ነገር ማድረግ ይፈልጋል። ያንን ስለማያገኝ ጥሎ ይሄዳል፣ እንትን ይላል። ስለዚህ እነሱም ጥሎ መሄድ የለባቸውም። ለምታይ በሚታይ ነገር ዋናውን ነገር መጣል የለብሽም። ስለዚህ ግን ቤተ ክርስቲያን አሁንም ይህንን እንድታይ፣ እንድትመለከት፣ እንድታስብ እላለሁ። በጣም መልካም ፀሐዬ። እንግዲህ ትንሽ ጠጠር ያለ ጥያቄ ነው የምጠይቅሽ። አሁን ዘማሪዎች ወይም ደግሞ አገልጋዮች ማህበራዊ ጉዳይ ላይ ሀገራዊ በሆነ ጉዳይ ላይ መሳተፍ አለባቸው ብለሽ ታስቢያለሽ? መግባት አለባቸው ብለሽ ታስቢያለሽ? አዎ። ለምን? ያው ሀገር ስትኖር ነው። እኛ ቤተ ክርስቲያን እኮ ሀገር ስትኖር ነው መጸለይም የምትችው ማገልገልም የምትችው ሀገር ስትኖር ነው። ስለዚህ ይመለከተናል። ስለዚህ በእርግጥ ያው ቤተ ክርስቲያን መጋደሏ በጸሎት መጋደል አለባት። በተለያየ ነገርም እላለሁኝ እንግዲህ በሚያስፈልገው ነገር ሁሉ ቤተ ክርስቲያን መሳተፍ አለባት ብዬ ነው ይሄ ማምነው። በተለይ ያው እንግዲህ በቅርቡ ብዙዎችም ምናልባት ማህበራዊ ሚዲያ ላይም ካየሽ አነጋጋሪ የሆኑ ሀሳቦች እየተነሱ ይገኛሉ። ምንድነው ክርስቲያኖች ወይም ደግሞ ዘማሪዎች ማህበራዊ በሆነ ጉዳይ ላይ ሲገቡ ከመንፈሳዊ ነገር ወጡ የሚባል ነገር አለ። ስለ ኢትዮጵያ ሲዘመር አንዳንድ ሰዎች እግዚአብሔር ለኢትዮጵያ የተለየ አምላክ ነው እንዴ የሚልም ሀሳብ እያነሳሉ፣ አንቺ ደግሞ በዝማሬዎች ላይ ኢትዮጵያን አስባት ማረን በፊት ወድቀናል የሚል ዝማሬ በቃ በእግዚአብሔር ፊት ወደ መመለስ የሚመራ ዝማሬ አምጥተሽ ነበር ማለት ነው። አምጥተሽ አድርሰሽናል። የሰዎችን ልብ ወደ ንስሐ የሚመራ ነው እና ምናልባት ማነሳልሽ ሀሳብ እግዚአብሔር ኢትዮጵያን ሲያያት ከሌሎች ሀገሮች በተለየ አይን ያያታል ብለሽ ታስቢያለሽ? ኢትዮጵያ ያው እግዚአብሔር የገባላት ተስፋ ቃል አለ። ያው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። እግዚአብሔር ኢትዮጵያን ይወዳታል። ሌሎችንም ሀገር እሱ ይወዳል። ሁሉንም እግዚአብሔር ይወዳል። ግን እኛ ላለንበት ምድር ኃላፊነት አለብን። አሁን ላለንባት ምድር ኃላፊነት አለብን። ስለዚህ
እኛ ቤተ ክርስቲያን አሁን እኔ የተሰው በግሉ የተጠራበት ጥሪ ያለው በቃ አንዳንዱ በቤተ ክርስቲያን ውስጥ ሆኖ ለዚህ ዓላማ የሚነሳሳ ሰው አለ። ውስጡ በቃ ስለ ሀገር የሚቀጣጠል ሰው አለ። እኔ አሁን ብዙዎቹን ሳይ አሁን በቤተ ክርስቲያን ውስጥ ሆኖ ሌት ተቀን ስለ ምድር የሚያነቡ አሉ፣ የሚጸልዩ አሉ። በቃ ሲቆሙ ሲቀመጡ ሲነሱ ሁሉ ምድሪቱን በቃ የምድሪቱ ሸክም ያለባቸው አሉ፣ ብዙ ሰዎች አሉ። ስለዚህ ይመለከተናል። ስለ ኢትዮጵያ ልንናገር በጣም ይገባል። በመዝሙር ልንናገር፣ በስብከት ልንናገር፣ በተለያየ መንገድ እንናገራለን። ያው ውጊያችን በእርግጥ እኛ ከደምና ከስጋ ጋር አይደለም። ስለዚህ ይህንን አሁን ክፉ የሚያደርግ ሌባው ሊሰርቅ ሊያርድ ሊያጠፋ ይመጣል ይላል የእግዚአብሔር ቃል። የሚያርድ አሁን በዚህ ትውልድ ሞልቷል፣ የሚያጠፋ ሞልቷል። በስተጀርባ ሆኖ የሚሰራውን ኃይል መዋጋት አለብን፣ በጸሎት መዋጋት አለብን። በአካል ደግሞ ሄጄ ልዋጋ የሚል ካለ ውጊያችን ከደምና ከስጋ ጋር አይደለም። ኃይላት፣ ስልጣናት፣ አለቆች፣ እርኩሳን መንፈሳውያን ሰራዊቶች አሉ። እነዚህ በስተጀርባ ሆኖ የሚሰራ ኃይል አለ። ያው ሰይጣን ኃይል እንዳለው እናውቃለን። ስለዚህ ይህንን ኃይሉ ግን ይመታል፣ ይፈርሳል። እኛ ስንጸልይ ይፈርሳል። ለምን? ሌባው ሊሰርቅ ሊያርድ ሊያጠፋ ይመጣል። ስለዚህ እያጠፋ ያለ አንድ ኃይል አለ፣ እያረደ ያለ አንድ ኃይል አለ። ስለዚህ ያንን ደግሞ በጸሎታችን መዋጋት ያስፈልገናል። ስንጮህ እግዚአብሔር ወደ እኔ ጮህ ብሏል አይደል? እኔም መልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ ብሎ ስላለ የማይቆም ጸሎት የማይሰራው ስራ የለም። ደግሞ በአካል ደግሞ ለሰዎች ይህንን ውጊያ ደግሞ ጦርነት አንዳንድ ጦርነት ልባቸው ውስጥ ምሻት ያለ ሰው መዋጋት ይችላሉ ብዬ የራሴ እምነት ነው። ግን ሰው ጥሪ አለው፣ እያንዳንዱ ሰው ጥሪ አለው ለተጠራበት ነገር። ስለዚህ ስለ ሀገራችንም ስለ ምድሪቱም መማለድ አለብን። በጣም በጣም እያንዳንዱ በጸጋውም ማገልገል አለብን። ሀገር ከሌለች እኮ አንኖርም። ሀገር እኮ ስትወድም አይተናል አይደል? ሀገር ስትፈራርስ አይተናል። ሀገር ስትጠፋ ምን ላይ ሆነን እንሰብካለን? ምን ላይ ሆነን ወንጌልን እንናገራለን? ስለዚህ ሀገር መኖር አለባት። እንግዲህ ስለ ሀገር ስናነሳ አሁን ላይ ምድራችን ላይ የተከሰቱ ነገሮች አሉ። በዝማሬዎች ላይ ዳሰሻል አንቺም ቤተ ክርስቲያን ውስጥም አካባቢያችንም ሀገርም በአጠቃላይ ማለት ነው እና በኢትዮጵያ ውስጥ መከፋፈሉ፣ በብሔር መለያየቱ፣ ይሄ በክርስቶስም አንድ አለመሆንም አለ አይደለ? በተለያየ ቤተ ክርስቲያን ውስጥም የሚነሱ ክፍተቶች አሉ እና እንግዲህ እንደዚያ መፋሰሶች አሉ። የደም እየተፋሰሰ ወንድም ወንድሙን እየገደለ ፍቅር እየጠፋ አይደለ? የድሮ ፍቅር እየጠፋ የተመናመነ የመጣበት ጊዜ ነው እና እንደው ምናልባት ወደኋላ መለስ አድርጌ አንቺ በወጣትነትሽ ያኔ ስታገለግሉ ጌታ ምን ይል ነበር? ስለ ኢትዮጵያ የገባው ኪዳን የተናገረው ነገር የምታስታውሻቸው የተስፋ ቃሎች አሉ? ብዙ ጌታ ብዙ የተናገራቸው በጆሮ የሰማኋቸው ብዙ ነገሮች አሉ። ስለ ምድራችን ምድራችን አፈሯ ሁሉ ለመድኃኒትነት እንደሚፈለግ ሁሉ እግዚአብሔር ተናግሯል እና ይችን ምድር እግዚአብሔር እንደሚጎበኛት እንደሚያሳርፋት ብዙ የተስፋ ቃል እንዲህ ነው ብዬ የማልናገረው ብዙ የተስፋ ቃል ለዚች ምድር አላት። እግዚአብሔር ደግሞ ያው በጊዜና በሰዓቱ ተስፋውን ይፈጽማል። ዛሬ የምናያቸው ነገሮች ሁሉ አንድ ቀን እግዚአብሔር ወደ አንድነት ያመጣታል። ወደ አንድነት እግዚአብሔር ይህንን መለያየት ለምን ጠላት ዘር ይዘራል። ገብቶሻል? ያ ዘር ደግሞ ምን ይሆናል? ይበቅላል፣ ያድጋል፣ ፍሬን ያፈራል። አሁን ግን ይህ አይሆንም፣ በኢየሱስ ክርስቶስም አይሆንም። ለምድራችን ስኬት ይሆናል፣ መከናወን እግዚአብሔር ወዳየላት ወደ ከፍታዋ ወደ ተናገረላት ምድራችን ትወጣለች። ስለዚህ እንዶ በእናንተ ወቅት ጊዜ የነበሩ አባቶች ምን ነበረ ናፍቆታቸው? ስለ ኢትዮጵያ ምድር ምንድን ነው ለማየት የሚጓጉት? ከእግዚአብሔር ለምድሪቱ ከገባው ኪዳን የተነሳ የኢትዮጵያን ከፍታ ማየት የኢትዮጵያን ስኬት ማየት ነገሮች ተለውጠው ተቀይረው ሀገር ተቀይራ እንደው እኮ ስታይ እኮ አንዳንድ ሀገር ወጣ በላይ ስታይ እኮ የሌሎችን ምድር አይተሽ ይችን ስታይ እኮ
ጌታ ሆይ የምትይበት የምትጮህበት እኮ ብዙ ነገር አለ። ስለዚህ ሀገር ተለውጣ በብዙ ኢኮኖሚው ተለውጦ ማየት፣ የምድሯ ታሪክ ተለውጦ ማየት፣ ብዙ ነገሮች ተለውጦ አንድ ትንሽ ነገር እንኳን ተለውጦ ስታይ መናከለ ያስለድሻል። ስለዚህ ብዙ ነገር ማየት እንፈልጋለን በምድራችን ላይ ብዙ ነገር አባቶች ብዙ ነገር ተለውጦ በቃ ኢትዮጵያ ወደ ብልጽግና ማየት ኢትዮጵያ በልጽጋ በብዙ መልኩ በልጽጋ ማየት እኔ ራሴ በጣም ፈልጋለሁ። እንደው ምን ይታይሻል በኢትዮጵያ ቤተክርስቲያን በአባቶቻችን የተናገረው ነገር አሁን እየፈጸመ ያየንበት ያለንበት ሁኔታ ነውና፣ ፀሐይ እንግዲህ እነዛንም የማግኘት እድሉ ነበረሽ፣ አሁንም ያለውን ወጣትም ደግሞ ያማክልሻልና ምን ትናፍቂያለሽ? ምድር የተጎብኝታ ማየት ኢትዮጵያን እግዚአብሔር ጎብኝቷት ማየት በብዙ በኩል በልማቱ በኩል በኢኮኖሚው በኩል በብዙ በኩል ብዙ የተራቡ ድሆች ሲበሉ ማየት፣ ችግረኞች ሲነሱ ማየት፣ የኢትዮጵያ በቃ በተለያየ በኩል ወጣቱ ስራ አግኝቶ ማየት፣ እረፍት አይደለ ወጣቱ ሲያርፍ ማየት፣ ያ ራሱ የኢትዮጵያ ጉብኝት ነው። ወጣቶች አንድ ደረጃ ላይ ተምረው በተመረቁበት ሙያ ስራ ሲይዙ ማየት ልዩ በቃ ምን ይሄ ተብሎ በቃ ከፍታዋን ማየት በጣም ነው። አባቶችም ይህንን ከፍታ ነው ማየት የሚፈልጉት። እኛም የኢትዮጵያ ይህንን ከፍታዋን ማየት በወንጌል በልጽጋ ማየት፣ ምድሪቱን ወንጌል አጥለቅልቋት ማየት፣ በምድሪቱ ለኢትዮጵያ ቤተ ክርስቲያን ተአድሶ ሲመጣ ማየት፣ አንድ ልብ አንድ ሀሳብ ሆና እጅ ለእጅ ተያይዛ ቤተ ክርስቲያን ቆማ ማየት። ፀሐይ እንግዲህ እስቲ በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ፣ ለመናገር የምትፈልጊው መልእክት ካለ እድል ስጥሽ። እግዚአብሔር ይችላል አይችልም አለልም። እግዚአብሔር ብዙ ነገር ሲችል ሲያደርግ አይቼዋለሁ። እግዚአብሔር ይረዳል። ስለዚህ ብዙ ነገር እያላችሁ ብዙ አቅም እያላችሁ ማገልገል ስትችሉ የተቀመጣችሁ እናንተ እንድትወጡ ጥሬን አስተላልፋለሁ። ብዙ በወንጌል አገልግሎት በዝማሬ አገልግሎት ብዙ ችሎታ ብዙ የእግዚአብሔር ስጦታ በውስጣችሁ ያለ ሀብት አለ ብዙ ነገር። ስለዚህ ዲቦራ ሆይ ተነሽ እላለሁኝ። የእግዚአብሔር ቃል ሲናገር አንቺ እስከምትነሽ ድረስ ብዙ ኃያላን አለቁ ወደቁ ይላል። ስለዚህ መነሳት ያስፈልገናል። ሴት እህቶቻችን በተለይ በጣም በጣም እንድንነሳ እንድናገለግል እግዚአብሔር ይረዳናል። በእኛ ውስጥ ብዙ አቅም አለ ብዙ ጉልበት አለ። እግዚአብሔር አልፎ ይሰራል። ስለዚህ ሁሉንም ሴት ልጅ በቤት ውስጥ ማገልገል ትችላለች፣ በውጭ ማገልገል ትችላለች፣ ልጆች አሳዳጊ ሆና ማገልገል ትችላለች፣ ሚስት ሆና ማገልገል ትችላለች፣ ብዙ ነገር ሆና ማገልገል ትችላለች። ስለዚህ ከዚህ ባለፈ ነገር ግን ወተን እንድናገለግል እግዚአብሔር ይርዳን እላለሁ። በተለይ እናንተን አነሳሳለሁኝ፣ ተነሱ፣ የእግዚአብሔርን ስራ አብረን እንስራ። ጉልበትም ይከዳል፣ ውበትም ያልፋል፣ ሁሉ ነገር በጊዜው ይሄዳል። ቀን ሳለ ግን የተላክንበትን የተጠራንበትን የወንጌልን ዓላማ ፈጽመን እንድናልፍ እግዚአብሔር ይርዳን እላለሁኝ። በዚህ በተሰጠን ዘመን በዚህ ዘመን ላይ በተሰጠን ዘመን በተሰጠን እድሜ ላይ ሆነን እግዚአብሔርን እንድናገለግል እጠይቃችኋለሁኝ። እግዚአብሔር አብዝቶ ይባርካችሁ። ተባረኩ። በጣም ጥሩ ቆይታ ነው እያደረግን ያለነው። ፀሐይ ተባረኪ። እንግዲህ ብዙ ነገር ተካፍለናል። በተለይ አባቶች የሚናፍቋት ነገር አለ፣ እግዚአብሔር ደግሞ በአባቶቻችን የተናገረው ነገር አለ እና ያ የተስፋ ቃል እንደሚፈጸም ደግሞ እናምናለን። በዛ ታምን ደግሞ እንግዲህ እግዚአብሔርን ፊቱን እንፈልጋለን። ምናልባት አሁን የምናያቸው ጨለማዎች ደግሞ እንደሚያልፉ ተስፋ አደርጋለሁኝ። እግዚአብሔር ይረዳናል። የተወደዳችሁ ተመልካቾቻችን በጣም ጥሩ ቆይታ ነው ያደረግነው ከዘማሪት ፀሐይ ዘለቀ ጋር። በጣም በቃ እንግዲህ ብዙዎቻችሁ ተባርካችኋል። ከዚህ ቀጥሎ እንግዲህ ከዚህ በኋላ ባለው አገልግሎት እንግዲህ ከኛ ጋር አብራ ፀሐይ ታገለግላለች ብለን እናምናለን። በተለይ በገጠሪቱ የወንጌል አገልግሎት ላይ ያው ሰፊ ልብ አለሽ። እኔም በጣም ብዙ ልብ ነው ያለኝ። እንግዲህ እግዚአብሔር በረዳን መጠን በስፋት እንሄዳለን ብዬ ተስፋ አደርጋለሁ። እንግዲህ በመጨረሻ ፀሐይ ዘምራለን አዚማለን ነው የምንለያየው። ስለዚህ ከእሷ ዝማሬ ጋር አብረን እንግዲህ ጌታን እናመልካለን። እኔ ከወዲሁ እሰናበታችኋለሁ። መልካም ጊዜ፣ መልካም ቆይታ።